እስከ መቼ እንደምትኖር ታውቃለች? አዱንያ ላይ ስትኖር ለአኼራዋ የሚረዳትን ሰው ነው ከጎኗ ማኖር ያለባት። ስለሆነም ለአኼራዋ የሚረዳት ሰው የግድ በውበቱ እዛ የደረሰ በገንዘቡ ይሄን የደረሰ እንዲህ ያክል ስልጣን ያለው የሚል መስፈርት እሷ ዘንድ የለም። ትልቁ መስፈርቷ አላህን የሚፈራ ሰው መሆን አለበት ነው። አላህ የሚፈራ ከሆነ ማንም ይሁን ምን ትቀበለዋለች። ለምን? ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ስላሉ፣ ዲኑን ጸባዩንና ሃይማኖቱን ዲኑን እስትቃማውን የምትወዱት ሰው ከመጣ ዳሩት የምለውን የነቢዩን ስላ ሰለም ንግግር ትተገብራለች። ነቢዩ ሰለላሁ ዐለይሂ ወሰለም ዲን ላይ ቀጥ ያለ ሰው ሲመጣ ይህን ያክል የትምህርት ደረጃ ያለው፣ ይህን ያክል ውበት ያለው፣ ይህን ያክል ቁመት ያለው አላሉም። ረሱሉ ሰለላሁ ዐለይሂ ወሰለም ይህን ያክል የወር ገቢ ያለው እንደዚህ እንደዚህ አይነት ሸርጥን ረሱሉ ሰለላሁ ዐለይሂ ወሰለም አላስቀመጡም። ይህንም ስለምታውቅ እሷ ዘንድ ሁለት ሸርጥ ብቻ ነው ያለው። አንደኛው ሁሉቅ ስነ ምግባር፣ ሌላኛው ደግሞ ዲን። ዲኑ እስትቃማው ላይ ዲን ላይ ጠንክር ያለና አኽላቁ የሚያምር ከሆነ ይህን ሰው ትቀበላለች። ስነ ምግባሩና ጸባዩ የሚያምርን ሰው ባየችበት ሰዓት ማንም ይሁን ማን ትቀበላለች። ዘርንም የምትመርጥ አይደለችም፣ ውበትንም መስፈርት የምታደርግ አይደለችም፣ ገንዘብና ስራንም መስፈርት የምታደርግ አይደለችም። መተዳደሪያ ካለውና ዲኑ ጠንካራ ከሆነ ጸባዩ እሷን ሊያስተዳድራት ከቻለ ወዲያው እሱን ወደኋላ አትልም፣ እሱን ከመቀበል ወላትን ተቦሮ። ለዛ ይሄ አላህ ስብሓነሁ ወተዓላ ዘዋጅን የትዳር ህይወትን እስላም ውስጥ ትልቅ ቦታ ሰጥቶታል። ስለሆነም ይሄ ትልቅ የሰጠውን ትልቅ ቦታውን የሚጠብቀው ዲን ያለውን ሰው ስታገባ ነው። ምክንያቱም ዲን ያለውን ሰው ካገባች፣ ዲን ያለው ሰው ሲመጣ ከተቀበለች፣ ከወደዳት በአክብሮት ያኖራታል። ካልወደዳትና ካልተግባቡ ደግሞ በአክብሮት ይሸኛታል እንጂ እሷን እያሰቃያት አይኖርም። ስለሆነም አቡበክር ሊመጣ አይደለም፣ እብኑ ተይሚያ ሊመጣ አይደለም፣ ወይም ደግሞ እብን ባዝ ሊመጡ አይደለም። አላህ ስብሓነሁ ወተዓላ የሰጣትን የረዘቃትን የእሷ አይነት ሰው ዲኑን ጠንካራ የሆነ ሰው ከመጣ ትቀበላለች። ከአላህ ስብሓነሁ ወተዓላ አላህን ከሚፈራ ሰው የበለጠ ማንንም ልታገኝ አትችምና አላህ የሚፈራ ከሆነ ትልቅ መስፈርት አድርጋ የምትቀበለው እሱን ብቻ ነው። ይሄን ነገር ቶሎ ብላ እንድታደርግ እሺ እንድትል ከሚያደርጋት ነገር አንዱ አሁን ባለንበት ዘመን አብዛኛው ወንድ አብዛኛው ወጣት ሳሊህ አይደለም፣ ደግ አይደለም፣ ጥሩ አክላቅ ላይ ጥሩ ሁኔታ ላይ አይደለም ያለው። ስለሆነም እንዴት ጥሩ አክላቅ ላይ ጥሩ ሁኔታ ላይ ያለን ወንድም ማግኘት የሚከብድበት ዘመን ላይ እንዳለን ስለምታውቅ ጥሩ ወንድም እንዳገኘች ቶሎ ብላ እሺ ትላለች። ብዙ እህቶች ትዳር አጥተው ባልን አጥተው የኖሩ ያሉበትን ምክንያት ይሄ ነው። ወንድን እያማረጠች ትኖራለች። ሙስሊም ሴትን ግን በምናይበት ሰዓት ጥሩ አላህ የሚፈራ ሰው ከመጣ ወዲያው ትገባለች። ወተክዊኑ ኡስረትን ሳሊሐትን ኸይሩን ምነል ኢንቲዛር። ቶሎ አግብቶ አላህን ስብሓነሁ ወተዓላ የሚፈሩ ብዙ አብደላሆችን፣ ብዙ መሐመዶችን፣ ብዙ ፋጢማ አይሻዎችን መውለድ ዝም ብሎ እሷ በምጠብቀው መስፈርት እስኪመጣ ድረስ ከመጠበቅ አላህ ስብሓነሁ ወተዓላ ለእሷ የላከውን ሳሊሕ የሆነን ወንድ አግብታ ብዙ ሳሊሕ ልጆችን መውለድ የበለጠ ጥሩ እንደሆነ ታውቃለች አላህን ስለምትፈራ። በል የክፊ ምን ሽሩጢ እንየኩነ ሙልተዚመን ከላስ ሁሉንም ሸርጥ ወደኋላ ትጥለው አላህ ባዘዘው መልኩ ቢተዳደር ብቻ ይሁን ትላለች ሙስሊም እህት። አይዋን ለተርፎ ዘዋጀ ቢሑጀት እስትክማል ተዕሊሚ አው ልሑሱል ዓለ ሸሃደ። እንዲሁም ያላገባች የወጣት ሙስሊም እህትን ባህሪ በምናይበት ሰዓት ትዳርን ወደኋላ አታቆየውም። ትምህርቴን ልጨርስ ብላ ትዳርን ወደኋላ አታቆየውም። ዩኒቨርሲቲ ልግባ ብላ ይሄን ነገር ማድረግ የምትችለው ይሄን ነገር ማሟላት መቀጠል የምትችለው አላህ ስብሓነሁ ወተዓላ ቀድሮት ከሆነ ነው። አላህ ስብሓነሁ ወተዓላ ለእሷ ደግሞ አይቀድርላትም ኸይርን ነገር እንጂ አላህ ስብሓነሁ ወተዓላ ለእሷ አይቀድርላትም ኸይርን ነገር እንጂ በዚህ እድሜሽ አግቢ ብሎ አላህ ከቀደረ ቶሎ እሺ ብላ ማግባት አለባት። የሙስሊም ሴት ትልቁ ውበቷ ትልቁ ደስታዋ እቤት ሆና አብደላሆችን፣ ሙሐመዶችን፣ ሳሊሐቱና ተቅያዎችን ጥሩ ጥሩ ሙስሊም ወንዶችን ሴቶችን ወልዳ ስታፈራለንና በቁርአን በሀዲስ ስታንጽ ነው የሙስሊም ሴት ደስታ ያለው። ሴት ልጅ የተፈጠረችው በየመስሪያ ቤቱ ራሷን ጎልታ ከወንድ ጋር ጥርሷን እየከፈተች እንድትስቅና ውበቷን ለሰዎች እንድታሳይ አይደለም ሴት ልጅ የተፈጠረችው። ወላኪነኪ ኹልቅቲ ልልበይቲ ወዘውጂ ወልአውላድ። ሴት ልጅ የተፈጠረችው አላህ ስብሓነሁ ወተዓላ በዘዛት መልኩ ቅጥ ብላ ጥሩ ጅሃድ የሚያደርጉ ጥሩ ኹጥባ የሚያደርጉ ጥሩ ትልልቅ ዕለሞችን ለማፍራት ይህም ደግሞ የተሰብ የሚሳካው ስታገባ ቤቷን አረፋ ቁጭ ስትል ነው። አላህ ስብሓነሁ ወተዓላ እንዲህ ይለናል፣ አቀርነ ፊ ቡዩቲኩን ወላ ተበረጅነ ተበረጀ ልጃሂልያ ወላ ተበረጅነ ተበረጀ ልጃሂልየት ልኡላ ወቀርነ ፊ ቡዩቲኩን። ቤታችሁ ላይ አረፋችሁ ቁጭ በሉ የነቢዩ ስ ላ ሰለም ሴቶችን ነው። ወላ ተበረጅነ ተበረጀ ልጃሂልየት ልኡላ ከአሁን ቀደም የነበሩ የጃሂሎች የጃሂልዮችን አይነት መገላለጥን አትገላለጡ።
ታዲያ ሙስሊም ሴት አላገባም ካለች ከዛም እንደሚጠብቃት እሷው ተመለሰለን ተሳአላ ተዝዊጅ አኸዋቲሃ ፊላ ሌላ ሙስሊም ሴት መገለጫ ጠንካራ ሙስሊም ሴት መገለጫውን በምናይበት ሰዓት እሷ ካገባች ሌሎች እህቶቿ እንዲያገቡ